ዩክሬን የ44 ሚሊዮን ህዝብ ባለቤት ነች በትምህርት ጥራቷና በጣም ዝቅተኛ ክፍያ ስለምታስከፍል ከመላው ዓለም ወደ ዩክሬን ከፍተኛ ቁጥር ያላቸው ተማሪዎች ይሄዳሉ በተለይ ከአፍሪካ ከ20 በላይ ተማሪዎች በየአመቱ ወደ ዩክሬን ያቀናሉ ለሁለተኛና ሶስተኛ ዲግሪ ትምህርታቸው ዩክሬን ለዓለም ስንዴን አኩሬአተር በቆሎና ነዳጅ ብረታ ብረትና ሌሎች የምድር ትሩፋትን ሁሉ በገፍ ስታቀርብ የነበረች ነች ለመላው አውሮፓ የአውሮፓም ግዙፉ የኒኩሌር ኃይል እሷ ጋር ነበረ መላው አውሮፓ የኤሌክትሪክ ኃይል ይጋት የነበረውም ከዩክሬን ነበረ ዩክሬን በጣም ልጠጥ ሀብታም አገር ነበረች እስከ ቅርብ ጊዜ ድረስ የዓለም አራተኛዋ የጦር መሳሪያ ምራች አቅራቢም ነበረች ኢትዮጵያን ጨምሮ በዓለም ታዋቂ ለሆኑ አየር መንገዶች አውሮፕላን መለዋወጫዎችን አምርታ ታቀርብ ነበረ በተለይ የዩክሬን ታንክን ያልታጠቀ ሀገር የለም የጦር ሄሊኮፕተሮችንም በገፍታ ምርት ነበረ የቀድሞ ሶቤት ኅብረት አካል ስትሆን የቀድሞው የዓለማችን ሀያል ሶቪየት ዋና ከተማም ነበረች በዓለማችን ምንም ራሱን ኑክሌር እንኳን የማይበግረውን ከምድር ስር ያለ ከተማ የገነባች በብረታብረትና የሲሚንቶ አርማታ ተደራራቢና ሰንሰለታማ ዋሻን የገነባችው የብረታብረት ፋብሪካ የሚባለው የጦር መሳሪያን በገፍ የምታመርትበት በዓለም ምንም የማይበግረው የምድር ስር ዋሻዋ ከሌሎች አገራት ጋር የሚያገናኝ የራሱ ወደብ ያለው ብስታል የመሬት ስር ግዙፍ መሳሪያ ማምረቻ ባለቤትም ነበረች ዩክሬን ዩክሬን የሌላት ምን አለም የእሷ ጎረቤት ሩሲያም እንዲሁ ስንዴውን ብረቱን የጦር መሳሪያውን ነዳጁን በገፍ ለዓለም የምታቀርብ ሁለቱም በሶቤት ዘመን አንድ የሆኑ ሀገሮች አሁን ሁለት ሀገር ሆነው የተለያዩ ሩዕየት ዓለም የሚከተሉ ሆነው እርስ በርስ ፍጅት ውስጥ ሲገቡ ዓለሙን ሁሉ በኢኮኖሚና በምግብ ዋጋ መናርና የኢኮኖሚ ትርምስምስ ውስጥ አስገብተውት ጦሳቸው ለመላው ዓለም ተርፎ ሁሉም ይይዘው ይጨብጠው ከመጥፋቱም በላይ የጦርነቱ መቀጠል ቀጣዩን ጊዜ የበለጠ አስጨናቂ እያደረገው ይገኛል ለረጅም ጊዜ በጸጥታ በደስታና መዝናናት ውስጥ የኖሩት ዩክሬናውያን በተለይ ዞኖች ሲጣሉ የመጀመሪያው ተጎጂ ሳሩ ነው እንዲሉ የስደት የሞትና ችግር ቀማሽ የሆኑትም ዩክሬናውያን ናቸው ከግማሽ በላይ ዩክሬናውያን ጨርቄን ማቄን ሳይሉ በእጃቸው ማንጠልጠል የቻሉትን ሻንጣና ቤተሰቦቻቸውን ብቻ ይዘው ውድ ሀገራቸውን ጥለው ተሰደዋል በጦርነቱ በተለይ በዶንባስና ሎሃንስክ በነበረው ውጊያ ከ መቶ ተነስቶ በቀን 1000 ሰው በጦርነቱ ይሞት እንደነበረ ዘለንስኪ የዛሬ ወር ገደማ ዘግይተውም ቢሆን እውነቱን እየመረራቸውም ቢሆን ለዓለሙ ሁሉ ተናግረው ነበረ የሚቆስለውና አካሉ የሚጎድለውም በቀን እሳቸው ይሞትብናል ካሉት ከጥፍ በላይ ስለመሆኑ ይነገራል በትክክል ግን የሟቹንም የአካል መጉደር የደረሰበትንም ማወቅ አይቻልም ጦርነቱ ግን ከባድና ሩሲያም ያለ ታውዳሚ ሚሳይሎችን እየተጠቀመች በመሆኑ ለዩክሬናውያን ሀገሪቱን ለቀው ካልወጡ ሁኔታው የምድር ሲኦል ሆኖባቸዋል አሁንም የዩክሬን ዋና ከተማ ኬቭን ጨምሮ የተለያዩ የዩክሬን ከተሞች ከአየር ከምድርና ከባህር ያለረፍት ረፍት በሚዘንቡ የሚሳኤል ዶፍ እየታረሱ ነው ይህም ሆኖ ዘለንስኪ ግን አሁንም አሜሪካና አውሮፓውያኑ ከባባድ መሳሪያ እንዲሰጧቸውና ዩክሬን የሩሲያና ኔቶ መፋለሚያ የሚሄድ አንድትሆን መውቶታቸውን እንደቀጠሉ ነው ግን ይህ የጦርነት አሁን ሀያላኑን ወደ ሶስተኛው የዓለም ጦርነት ሊያስገባ የመጨረሻው ፊሽካ እየተጠበቀ ያለበት ደረጃ ላይ ደርሷል እናም በሰላምና ድርድር የሚፈታ ቢሆን ኖሮ ግን ዘለንስኪ ምን ተርፏቸዋል ዩክሬንን መልሶ ሀገር ለማድረግ ስንት ዓመት ይፈጅባቸው ነበረ በዚህ ጦርነት የሞቱና አካላቸው የጎደሩ ዩክሬናውያንንስ እንዴት ሊከሷቸው ነው ለመሆኑ ያቺን ሀብታም ዩክሬን ዳግምስ እንዴት ሊመልሷት ይችላሉ እነዚህ ሁሉ በፍጹም የማይመለሱ ጥያቄዎች ናቸው የዩክሬን ከተሞች ወደ ምድረ በዳነትና ሙት ከተማነት እየተቀየሩ ነው ከእንግዲህም ዘለንስኪ ከአያላኑ ጋር ሆነው ማድረግ የሚችሉትም ያላቸውን ምርጫ ወደ ሶስተኛው የዓለም ጦርነት በመግባት እንደፎከሩት ሩሲያን ከአያላኑ ጋር ሆነው ማሸነፍ ነው ይህም ከተሳካ ማለት ነው ግን ይህ እንዲቀላል አይደለም ሩሲያ ነገሩ ከከፋና ወደ ውድቀት የሚያስገባት ከመሰላት በተለያዩ ደረጃ ካበለጸገቻቸው የዓለምን ከግማሽ በላይ የታጠቀችውን ኑክሌር በባላንጣዎቿ ሜዳ ላይ ማዝነብ ተጀምራለች ያኔ ምን ይሆናል የሚለውን ግን የዚህን ዜና ዘጋቢ እንኳን ብትጠይቁት ገና ካሆኑ እያሰበው በጭንቀት ተይዟል ዘለንስኪ ለሽንፈታቸው ምክንያት የሚሉት በእርግጥ ሽንፈታቸውን አሁን አሁን ማመን የጀመሩት በፊት አያምኑም ነበረ ለሽንፈታቸው ምክንያት ሲያደርጉት የቆዩት የአያላኑ ከባባድ ሚሳይሎች ዩክሬን ማግኘት ባልመቻለ መሆኑንና ነግቶ በመሸ ቁጥርም ከዘለንስኪ አንደበት ይደመጥ የነበረ ቃል ነው ያላችሁትን ስጡን አሁንም ስጡን ነበረ ጥያቄያቸው አሁን ደግሞ ዩክሬን እንድትሸነፍ ያደረጋት ሲሉ ሌላ ምክንያት አግኝተዋል የዩክሬን የደህንነት ኃላፊዎች ሀገራቸውን በመካድና በድብቅ ከሩሲያ ጋር ሲተባበሩ ስለነበረ ነው እያሉ ይገኛሉ ለዚህም ከስልሳ በላይ ባለስልጣኖቻቸውን እጅ እንዳለበት እየከሰሱ ነው ዘለንስኪ በእርግጥ 60 የሚደርሱት የዩክሬን ያውም የደህንነት የጸጥታ ኃይሎች ከሩሲያ ጋር እየሰሩ ከነበረ የሩሲያ ዩክሬንን ወደ ራሷ ግዛት የመጠቅለል ጉዞ ያፋጥነዋል ማለት ነው ዩክሬንን ወደ ሩሲያ የመጠቅለል ጉዞ መቸም እኔ ሳልሆን ራሳቸው ቪላዲሚር ፑቲን የዛሬ ወር ገደማ የሀገራቸውን ወጣቶች ሰብስበው በነበረ ጊዜ ያሉት ነው እሳቸው ቪላዲሚር ፑቲን የሩሲያን ወጣቶች በሰበሰቡ ጊዜ የዛሬ ወር ገደማ እንዲህ አሉ ሩሲያ ያውም የዘመነችና ሀያሏ ሩሲያ እውን እንድትሆን አሉ የቀደሙ ግዛቶቿ ወደ ሩሲያ ግዛትነት መመለስ አለባት ይህ ሳይረጋገጥ ጦርነታችንና ቆምም ነበረ ጨጭ ብለው ያሉት ቪላዲሚር ፑቲን አሁን ሩሲያ በተቆጣጠረቻቸው አካባቢዎች እየሆነ ያለው ሁሉም ይኸው ነው ሩሲያ የቀደሙ ግዛቶቿን እየመለሰች ይመስላል በሌላ በኩል ከሰሞኑ የጆ ባይደን የመካከለኛው ምስራቅ ጉብኝትና የአሜሪካ ገልፈ ሀገራት የጋራ የትብብር መድረስ ሲካሄድ የአሜሪካና የመካከለኛው ምስራቅ ወዳጆቿ ባላንጣ ኢራንን ደግሞ የሩሲያው ፕሬዝዳንት ቪላዲሚር ፑቲን እየጎበኙ ነው ባለፈው ሳምንት አሜሪካ ሩሲያ ከኢራን ከ100 በላይ ሰው አልባ ድሮኖችን ልታስገባ ነው ብለው እሪ ሲሉ ነበረ እናም የቭላዲሚር ፑቲንን ጉብኝት ተከትሎ አሜሪካ እንደፈራቸውም ከኢራን ድሮኖችን ልትረከብ ትችላለች ማለት ነው ከዚህም በላይ ቭላዲሚር ፑቲን የቱርኩ ፕሬዝዳንት ራሲብ ጣይብ ኤርዶሃን ጋር በኢራን ተገናኝተዋል እናም ይመክራሉ ተብሏል ከኢራኑ አሊ ካሚኒ ጋር የምናደርገው ውይይት ወይም ያደረግነው ውይይት አሉ ለሩሲያ በጣም አስፈላጊ ነው ብለዋል የቭላዲሚር ፑቲን የውጭ ፖሊሲ አማካሪ ዩሮ ኡሻኮቭ በሩሲያ ከኢራን ጋር በአብዛኛው ጉዳዮች ተቀራራቢ አቋምና ፍላጎት ነው ያለን ያሉት የፑቲን አማካሪ ከኢራን ጋር የምናደርገው ግንኙነትና ትብብርም ለእኛ ወሳይ ጉዳይ ነው ብለዋል ከዚህም በላይ ፑቲን ከቱርኩ ራሲብ ጣይብ ኤርዶሃን ጋር በሚኖራቸው ቆይታ የዩክሬንን እህል በጥቁር ባህር ወደ ውጭ ለመላክ ከሚያስችል ጉዳይ ላይ ይመክራሉ ይተባበራሉ ምን የተባለው ምዕራባውያንና አሜሪካ አምርረው የሚጠሏቸውን የሶሪያውን መሪ ኢራንና ሩሲያ ከ2011 ጀምሮ በጋራ ሲረዱ መቆየታቸው የሚታወቅ ነው በሌላ በኩል ከሩሲያ ጋር እየመከረች ያለችው ኢራን አሁን አሜሪካንን አውሮፓውያንንም በተለይ እስራኤልንና በመካከለኛው ምስራቅ ያሉ ባላንጣዎቿን አመድ ቡን ያደረገ መርዶ አሰምታለች ከሰመኑ ጆ ባይደን የኢራንን የመካከለኛው ምስራቅ እና የኒኩሌር የመታጠቅ ሩጫ በየትኛውም መልኩ እናስቆማለን ብለው ነበረ አሁን ኢራን አለችው እንደተባለው ከሆነ ኒኩሌር ቦምብ ለመስራት ከሚያስፈልገው መጠን ከ60 በመቶ ደረጃ አልፈን ወደ 90 ከመቶ ልንደርስ ነው ስትል እርማቹን አውጡ ማለቷን አርቲኒውስ ኒውስ ዘግቧል ይህ የኢራንን ባላንጣዎች ረፍት የሚያሳጣ እንቅልፍም የሚከለክል ትልቅ መርዶ ነው አመዱን ቡን ያደረገ አቧራው ጨሰ ማለት አሁን ነው አሁን የአውሮፓውያኑና የአሜሪካ ቡድን በአንድ ማሊያ የሩሲያ ቻይና ኢራን ሰሜን ኮሪያና የቬንዚዮላና የሌሎች ምድቦች ደግሞ በሌላ ማሊያ ተሰልፈው ወደ ሜዳው ዘው ብለው በመግባት ለሶስተኛው የዓለም ጦርነት የሚያደርጉትን ልምምድና ሟሟሟቅ አጠናክረው እንደቀጠሉ ነው ምድራችን ደግሞ ይህን የከፍ አልቂት አስከታይ ጥቃት ወይም ደግሞ ውጊያ ላስከት ሊሆን በሚል ጭንቅ ውስጥ ናት